የተወደዳችሁ ተመልካቾቻችን እንግዲህ ዛሬ በሐዋሳ ገስታውስ ነው የምንገኘው። በዚህ ቦታ ደግሞ ብዙዎች ጌታ ኢየሱስ ስላደረገላቸው ድንቅ ነገር በሐዋርያው በኩል አልፎ ህይወታቸውን ስለጎበኘ ጥያቄያቸውን ስለፈታ ብዙዎች ተደስተው ሊመሰክሩልን በዚህ ቦታ አሉና እስኪ ከነሱ ጋር ደግሞ ምስክርነታቸውን አብረን እንሰማለን። ተባረኩ። ጌታ የተመሰገነ ይሁን። እኔ የመጣሁት ከወላይታ ዞን ክንደ ኮይሻ ወረዳ ነው የመጣሁት። ስሜ በላቸው በዛብ ይባላሉ። እኔ የመጣሁት ከአላባ ነው። ስሜ ወርቅነሽ ከበደ ነው የሚባለው። የመጣሁት ከዚህ ከሐዋሳ ነው። የሚኖርበት 02 ቀበሌ ነው። ስሜ አሸናፊ ይባላለሁ። ስሜ ንጋቱ አራቦ ይባላል። የመጣሁት ከሆሳና ነው። ስሜ ፍሬዎት አብርሃም ይባላለሁ። የመጣሁት ከዚህ ከሐዋሳ ነው። ስሜ ሽታዬ ባደገ። የመጣሁት ከወንዶ ገነት ከወሻ ከተማ ነው። እና ለእኔ የሆነልኝ አምና በዚህ መስከረም ወር ላይ ቀን 14 ሰውነት ዝም ብሎ እያበጠ መጣ። ይሄ ምን ይሆናል ብዬ አቅራቢያ ያለው ሐኪም ቤት ሄድኩኝ። እነዛም ደግሞ አይለኛ አይቻልም፣ ወደ ከፍተኛ ሄደክ ተመርመሪ፣ እዛም ሄደክ መታየት አለብኝ አሉኝ። ከዛ ወደ ሶዶ ዶክተር ዳዊት ጋር መጣውና ተመረመርኩኝ። ከዛ ጉበት፣ ኮላሊት፣ ልብ በሽታና ደም ብዛት አለ ያሉኝ። ከዛ ለወር የሚሆን መድኃኒት አዘዙኝ። መርፈን ደግሞ ለሰባት ቀን እንዲወስድ ደግሞ አዘዙኝ እና ሰጡኝ። ከዛ የመርፌውን አይቢውን ደግሞ እጄ ላይ ተሰካና እሱንም ይዤ ወደ ቤት ሄድኩኝ። አንድ ነገር አሰብኩኝ፣ ይህን ገስታውስ መግባት አለብኝ። በዚህም ደግሞ ይሄ ጉበት ደግሞ የሚተውም አይደለም ብዬ አሰብኩኝና አንድ ቀን ብቻ መድኃኒቱን ተጠቀምኩኝ። ከዛ ወዲህ ሁለተኛ ቀን ቀን 18 መስከረም 18 ወደዚህ ወደ ገስታውስ መጣውና ገስታውስ ገባው። ከዛ መድኃኒቱንም ከዚህ ከተጸለየም በኋላ ስገባም ነቢዩን ደግሞ አትሞትም አለኝ። አመን ብዬ ተቀበልኩኝ። ከዛ ወዲህ ደግሞ ሄድኩኝና ወደ ቤት ሄጄ መድኃኒቱንም አቋረጥኩኝ፣ መርፌውንም ደግሞ ተውኩኝ። እግዚአብሔር አድናለሁ ያለው አትሞትም ያለው እግዚአብሔር እኔን ይፈውሰኛል ብዬ ተውኩኝ። እዚህ ደግሞ ፕሮግራም ያለበትም ቀን እዚህ የተመላለስኩኝ እዚህ ወንድሜ ጋር የቆየው እስከሚፈወስ ድረስ እዚህ ቆየው። እብጠቱን እየጨመረ ሄደ። አንድ ሳምንት ወደ 15 ቀን የሚሆን እዚህ ፕሮግራም የተመላለስኩኝ ቆየው። እብጠቱን ተወ፣ መድኃኒቱም አልተጠቀምኩም። ከዛ ቤተ አብርሃም እዛ ታች ሄጄ ተመረመርኩኝ። ምንም በሽታ የለም አሉኝ። ከዛ እንደገና ወደ ሶዶ ሄጄ ዶክተር ዳዊት ጋር መጀመሪያ የተመረመርኩበት ቦታ ሄጄ ተመረመርኩኝ። አረ ምንም የለም ተፈውሳል አሉኝ። እግዚአብሔር የተመሰገነ ይሁን፣ በጣም ትልቅ ነገር አድርጎልኛል። ከዛ ወዲህ ደግሞ በጤናም በስራም ደግሞ እግዚአብሔር ባርኮኛል። የተመሰገነ ይሁን። ይሄ ሁሉ የሆነው እዚህ ገስታ ውስጥ ከገባው ወዲህ ነው። እግዚአብሔር የተመሰገነ ይሁን። ለእኔ ያደረገልኝ የጨጓራ ካንሰር ነበረብኝ። የጨጓራ ካንሰር ድኛለሁ። ወንደልፉርጋ መጥቼ ምናጥቼ ቤቴ ሙሉ፣ ቦርሳዬ ሙሉ፣ ቡኬ ሙሉ፣ ምንም ያጣሁት ነገር የለም። አሁን በሽበሽ ብዬ ነው ያለሁት። በፊት ግን ምንም የለኝም፣ አምስት ሳንቲም የለኝም፣ ጤናም የለኝም። ወደ እግዚአብሔር ሲመጣ ጤናዬ ሙሉ በሙሉ አግኝቼ በጣም ተደስቼ በዚህ ዓለም ላይ ያለው እኔ ነኝ። እግዚአብሔር የተመሰገነ ይሁን፣ ክብር ለሱ ይሁን። እዚህም አዲስ አበባ ሀረር ነበርኩ፣ ድሬዳዋ ነበርኩ ያለሁት። ከድሬዳዋ ወደ አዲስ አበባ መጥተን ገስታ ውስጥ ገብቼ ነበረ። ገስታ ውስጥ ስገባ ያንቺ እመም ጮጋራ ነው፣ ጮጋራሽ እመሙ ካንሰር ነው አለ። ያንቺ እመም ካንሰር ነው አለ። ከዛ እሱ እንደነገረኝ ትድናለሽ አለኝ። ወጣሁ። በዛው ቀን በርበሬ እበላለሁ፣ ቃራ እበላለሁ፣ እንደፈለግኩ ቀይ ወጥ እበላለሁ። እስከ ዛሬ ድረስ ምስጋና ክብር ለሱ ይሁን፣ የጌታችን ይሁን። ድኛለሁ ይላል። በያዝነው በጨበጥነው ነገር ላይ ምንም በቃ እርካታ ያላገኘንበት ወር ነበረ። በአኳንት ላይ ያለውን የነበረውን ብሩም ባዶ አኳንታችን ነበረን። በሰዓቱ ተጨንቄ ከቤት ነበረ የመጣሁት። አመጣጤ ልክ እዚህ በነበረ ፕሮግራም ላይ አፖስትል እየፈራው ነበረ። በሰዓቱ ባዶ የነበረው አካውንቱ ነበረ። ለመጸለይ እንዲህ ለማስያዝ ፈርቼ ነበረ። በሁለተኛ ዙር ላይ ዞሮ ስመጣ ተነሳውኝ። ተነስቼ አኳንቶ እንዲህ እንዳሳየው አየ። እንዳየ እንዲህ አዘነ። ከእጄ ልክ እንደተቀበለ ለአንቺና ለስንታየው ቤት ይኖራል ብሎ ቃል አወጣ። አሜን አልኩኝ። በሰዓቱ በነበረኝ ሰዓት ጭንቅ ነበረኝ፣ ለቅሶ ነበረኝ፣ ሀዘን ነበረኝ። በህይወት እንኳን መኖር የሚቀጥል ጊዜ አልነበረም። በሰዓቱ በጣም የተጨነኩኝ ነበረ አመጣጤ። ከዛ ቶሎ ብዬ ከሰዓት በኋላ ላይ ወደ ቤት ሄድኩኝ። ሄጄ የሁለት ልጆች የመንታ ልጆች ነበሩኝ። እነሱን ይዤ ከሰዓት ላይ ገባውኝ። ልክ እንደ ገባውኝ ቃል ሲያወጣ ከአብርሃም ቤተሰብ የሚመጣ መርገብ አይወርሰኝም በይ አለኝ። እውነት ነው፣
ማነው አባቴ ሰማለኝ አብርሃም ነው አልኩኝ 0913290868 የማስልክ ነው አለኝ የባለቤቴ ስልክ ነው አልኩኝ እጄን እንደዚህ ያዘኝ ብዙ ነክተሻል ብዙ ሰርተሻል ብዙ ለፍተሻል ያሹ የጨበጥሽ እስከዛሬ አልጨበጥሽም ከእጅሽ ላይ ወጥቷል ከእጅሽ ላይ ጣብቷል ከዛሬ ጀምረሽ ከዚህ እጅ ያሹ የነከሹ ፍራማ ይሆናል ሰርተሽ ነክተሽ ያሹ በረከት ነው የሚሆንልሽ ብሎ በእጄ ላይ ጸለየ ልጆቼ ላይ ዘይት አፈሰሰ አንቺ ነብይ ነሽ ብሎ እኔ ላይ ዘይቱን አፈሰሰ እንደዛው ጸለየ እግዚአብሔር ይመስገን በስራ ብዙ ተባርኬያለሁ ውጪ ወጥቼ ሰርቼ ማላቀው ውጪ ወጥቼ እየመጣሁኝ እየተመላለስኩኝ ሰራለሁ እግዚአብሔር በቢዝነስ በጣም ባርኮኛል እግዚአብሔር ይመስገን የሆነልኝ ነገር ብዙ ነገር ነው አንደኛው ለኔ ነው ሁለተኛ ደረጃ ላይ ለልጄ ነው የሆነልኝ የሆነው እዚህ ገሳውስ ገብቼ ነው ገሳውስ ገብቼ አንደኛ ወደ ገሳውስ ሲመጣ በራይ ሐዋርያውን አይቼ ነው የመጣሁት ማታ ሁሉ ጊዜ አያለው በራይ መተው ሲቀሰቅሰኝ አያለው በራይ መተው ሲፈውሰኝ አያለው በራይ መተው ሁሉ ጊዜ ሲያገለግለኝ አያለው ከዛ በቃ ቀጥብዬ ወደዚህ ወደ ገሳውስ መጣውና ወደ ገሳውስ ገብቼ ሐዋርያው ያገለግለ ያለ ተራዬ ደረሰ በተራዬ ላይ እንዲህ ሐዋርያው ጥያቄ ሁሉ ጽፌ ነበር ወደ ኪስ ኋላ ኪስ ላይ ነው ያስቀመጥኩት ጥያቄ ሁሉ እንዲሁ ዘረዘረ በቃ ዘረዘረ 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 አንደኛ ለኔ እብጠት ነበር እዚች ጋር ሰውነቴ ላይ እብጠት ነበር በቃ በጣም ሁሉ ጊዜ እየሰጋው በጣም በቃ ሐኪም ቤት ሄዳለሁ ወይስ እንዴት ይሻለኛል ያልኩት በጣም በቃ ተጨንቀ እንዴት ሊሆን ብዬ ጓደኛዎችን ሲያሳይ ይሄ ኦፕሬሽን ካልተደረገ ይሄ አንተን አያተርፍም ከኦፕሬሽን አያተርፍም ምናምን አሉ እና እንዴት ሊሆን ምናምን ብዬ በቃ ሐኪም ቤትም ሳሌት ቅድሚያ ወደዚህ መጣውና በቃ በጣም ትልቅ ነው ያበጠው በቃ ለራሴ እንኳን ፈርቼ ያለው እንዴት ሆናለሁ ምን ሰውነቴ ላይ ነው ያለው እዚች ጋር በቃ ብዙ የሆነ ከቀን እየጨመረ ከዛ በቃ በጣም በቃ አለቀስኩ አዘንኩ ከዛ ቀጥታ አዋሪው የፈራው ነገር አይወርስም አለ በቃ እሱ ያቺን ቃል ካወጣበት ቀን ጀምሮ ወደ ቤት ሄድኩ ውሃ ዘይት ይዤ ወደ ቤት ሄድኩ ወዲያውኑ እሱ ያቺን ቃል ካወጣ በኋላ ዘይቱን ውሃውን እዚህ ቀባው ከዛ በኋላ በቃ ቀለጠ ወዲያውኑ ወደ ቦታው ተመለሰና ምንም በቃ ኖርማል ነው ከዛን ደሞ ልጄ ቤት ሰውነቷ በጣም ቁስል ነው ጸጉሯም ቁስል ነው እንደገና ደሞ ጆሮዋ በጣም በቃ ይመግላል በየሳቱ መድኃኒት ገዝቼ አመጣለሁ በቃ ሁሉ ጊዜ ሳምንታት እስከ ወር ቢያንስ 3 ጊዜ 4 ጊዜ አመጣል በቃ ግራ ገባኝ እንዴት ይሉን አልኩ ከዛ በቃ ይሄን አሁን ወደ ገሳውስ ከገባው በኋላ ሄድኩት እሷንም ቀባው ወደ ጆሮዋንም ወደ በዚህ በኩልም በዛ በኩልም የሚመግለው በዛው ደርቆ ቀራ ሰውነቷም እዚህ ቁስል ነበረ ጸጉሯ ላይም የሆነ ቁስል ነበረ እሱም በቃ ተመለሰ ሰላም ሆና አሁን ትምህርት ቤት በትክክል ትማራለች እንደገና በሰዓቱ ቁስል ባለበት ሰዓት ጆሮዋ አይሰማም ይመግላል በቃ ወቅቱን ጠብቆ ይመጣል መድኃኒት እየወሰደች በቃ ሊመለስ አልቻለም ያቺን ውሃ ያቺን ዘይት ቀባው የኔም ደረቀ የሷም ደረቀ አሁን በቃ በሰላም እሷም በትምህርቷን የተማረች በሰላም አለች እኔም ደግሞ ሰውነቴ ላይ ያለው እብጠት ደረቀ እኔም እግዚአብሔር ይመስገን በሐዋርያ ላይ ቆሞ የሚሰራ አምላክ በህይወቴ ላይ ብዙ ነገር ነው የሰራው ይሄ ብቻ ሳይሆን ብዙ ነገር ነው የሆነው እሱ በሰዓቱ ገሳውስ እኔ በገባሁበት ቀን በቃ ከዛ ቀን ጀምሮ ቤት ሰላም የለም ከባለቤቴ ጋር ሰላም የለም ልጆቼ ጋር በቃ መግባት ያስጠላል ኑሮ ሁሉ በቃ ቤት ውስጥ በቃ ሁሉ ነገር ሲበላም አያስደስትም ሲኖርም አያስደስትም በቃ ሲገባም ሲሰራም አያስደስትም ሰላም የለኝም ውስጤ ላይ ግን ከዛ ቀን ጀምሮ ገሳውስ ከገባሁበት ቀን ጀምሮ ቤት ላይ ሰላም ተፈጠረ ለራሴ መዳን ሆኖኛል ለልጄ መዳን ሆኖኛል በቃ የሚነግረው ነገር በቃ ከአንደበቴ በቃ ያ ይበዛል በቃ እኔ ለማውራት ይሄ ነው ብዬ ለማውራት ራሱ ለኔ ካቀሜ በላይ ነው ጌታ አረገልኝ ብዙ ነገር አርጎልኛል ይሄ ግራ እጄ አንድ አመት አብጦ
በጣም ከልክ በላይ እንዲተሻክሜ ነበር የምኖረው። ከዛ መጣው አዲስ አበባ ጉባኤ ላይ ገባው። ሲሜን ንጋቱ አረቦ ከወሳና የመጣሽ ግራ እጅሽን ካንሰር ሐኪሞች ሊቆርጡሽ ነው ብለው ጠራኝ። ጉባኤ ላይ ውብዬ ወጣው፣ ጸለየልኝ፣ እጄን ተፈወስ። ከዛ በኋላ ተጸልዮልኝ ከአዲስ አበባ ሰኞ እጄ ማክሰኞ ሆስፒታል ገባው። ደሜን ወሰዱ፣ ልክ ነው ካንሰር ነው አሉ። ደሜን ጥቁር አንበሳ ላኩ። ጥቁር አንበሳ ላይ ጥር 14 ውጤት ሲመጣ እጄ ተፈውሷል። ደውሎ ጠሩኝ። ሲሄድ እጄ ድኗል። አራይ ሲያነሱ ድኛ ያለው እንዴት ተፈወስ ሲሉኝ፣ እኔ መጀመሪያም በሽታውን ሊያቅ እንጂ እናንተ ጋር የመጣሁት እስራኤል ጸልዮልኛል፣ መድኃኒት ሰጥታችሁኝ ወስጄ ማስታጠቢያ ላይ ጨምሬ ውሃ ደፍቼ ነው ቱቦ ላይ የደፈሁት፣ እግዚአብሔር በዛ በዛ ፈውሶኛል ብዬ ቃል የተቀበለችኝ ማለት ማርማሪያ ሙስሊም ነበረች። ሂጂ በቃ እንደ እምነትሽ ይሁን አለችኝ። ተፈውሼ በህይወት ይኖራለሁ። አሁን ሶስተኛ አመቴን ይዣለሁ እና የሆነልኝ አምና መስከረም 16 ላይ ይሄ ህፃን በድንገት በሌሊቱ 9 ሰዓት ላይ ታመመ። ከዛ በ17 ላይ ሐኪም ቤት አስገባ ነው፣ ምንም አልተሻለም። 18 ላይም እንደዛ ሐኪም ቤት ወሰን። 19 ላይም ማክሰኞ ቀን ማለት ነው ሐኪም ቤት ሻሸመኔም አዋሳ ማምጥተን ምንም አልተሻለም። አዋሳ እስራኤል ቸርች እየመጣ ነው ሲባል እዛ ይዘን መጠን መደበኛ ቸርቹን ማለት ነው ይዘን መጥተን፣ ይሄ ህፃን ማለት ሬሳ ነው አቅም ሰውነቱ ተፈቷል። እግሩ ረዥም ነው፣ አይኑ እንዲህ ተጋልብጦ ነጭ ነው። በቃ ምንም ተስፋ በቆረጥነው ሰዓት ላይ እዛ ቁጭ ብለን ቆይተን አካባቢ ላይ እሱ መጥቶ ቸርች ትንሽ ሰዓት የመጀመሪያም ቀን ስለሆነ ትንሽ ሰዓት አገልግሎ ሲወጣ ሬሳውን ማለት ነው ሬሳውን አንስቼ በጉባኤ መሀል አንስቼ እሱ እንትን ደረቱ ላይ ወረወርኩ። ሬሳ ነው ማለት ነው። ከዛ ግንባሩን ይዞ ሞቱ ተሰብሯል፣ አይሞትም በህይወት ይኖራል ብሎ አለፈ። ያንን ይዘን ስንሄድ መኪና ላይ አሀ አዋቂ ሰው የለም እንዴ ይሄን ልጅ ሚይዞ አዋቂ ሰው የለም እንዴ ምናምን እየተባልኩ ወሻ ከተማ ደረስኩ። ከዛ በኋላ ደግሞ እንደገና ሻሸመኔ እንደገና ይዘን መጠን ፈርተን ማለት ወይ ነብሱ አልወጣም ወይ አልገባም። ሐኪም ቤት ስናስመረምር በሽታ አይነቱ አይታወቅም። ከዛ ተመልሰን ወደ ቤት ሄን። በዛ ዳነ ልጄ። ከዛ ወዲህ ምንም ችግር የለም፣ ድኗል። ይኸው ትልቅ ሆኖ እየተራመደ ነው። እና መጥቶ እዚ ጋ እግዚአብሔር እንደሚፈውሳቸው እስራኤል ላይ አልፎ እግዚአብሔር እንደሚፈውሳቸው ይወቁ። እኔም እየመሰከርኩ ነው፣ እኔም እየነገርኩ ነው። ማንም ታማሚ ሐኪም ቤት እንዲሄድ ፍቃደኛ አይደለውም። ያ ሳይረዱ ይሄዳሉ። እዚህ ቸርች ብዙ የታመመ እንደሚድን አውቃለሁ። እኔ አሁን ከሆሳና ትራንስፖርት ከፍዬ ሁሌ እመጣለሁ። አዞቦት ራሱ ገዝተው ስራሱ ሶስቴ ገብቻለሁ። ይሄን ሐሙስ ሁለቴ መጥቻለሁ። ይህ ጉባኤ ላይ ሁሌ መጥቼ ይካፈላለሁ። እግዚአብሔር በዚህ ቸርች ብዙ ነገር እንደሚሰራ አውቃለሁ። መጥቶ እዚህ ይዳኑ። ላኪን ብራቸውንም አይክፈሉ፣ ገንዘባቸውንም አይጨርሱ። ፈውስም ሳይገኝ ሞትም ሳይቀር ለጠላት ገንዘባቸውን አያብሉ፣ እዚህ መጥቶ ይፈወሱ ይላለሁ። አይ እኔ እዚህም ብቻም ሳይሆን በእግዚአብሔር ቤት ነው ፈውስ አለው፣ በእግዚአብሔር ቤት ነው እረፍት አለው፣ በእግዚአብሔር ቤት ላይ ነው ለሰው ልጅ ህይወት አለው ማለት ነው። እዚህም ብቻም ሳይሆን ሁሌ በቃ ለሰው ልጅ የተጸለበት ቸርች አለበት። ሂዱና ዘይትም ሆነ ጉባኤ ላይም ቁጭ ብላችሁ ተካፈሉ፣ ዘይት ተካፈሉ፣ ውሃ ተጠቀሙ እና እኔ የተለማመጥኩበት ህይወት ነው። እሱ ብቻም ሳይሆን ታላቋም እንደዚህ በቸርች ላይ ነው እኔ ምህረት የሚያገኘው ፈውስ የሚያገኘው። ሐኪም ቤት ላይ አይደለም፣ ሌላ መላ ቤት አይደለም። እና ለሰው ህይወት ቸርች ላይ ስለሆነ ሂዱና ተገልገሉ፣ ሂዱና ፈውስ አገኙ፣ ሂዱና እረፍት አገኙ ነው የሚለው። ገስታውስ እኔ የመጀመሪያ ቀን ነው ገስታውስ መግባቴ የመጀመሪያ ቀኔ ነው። እና ሁሌ እመኛለሁ፣ ሁሌ እፈልጋለሁ፣ አይሆንም። እና ዛሬ ደግሞ እግዚአብሔር ፍቃድና ቀኑ ስለሆነ መጥቻለሁ። ከዚህም በኋላም ለብዙዎቹ እመክራለሁ፣ እናገራለሁ፣ እኔም እከታተላለሁ ብዬ አስባለሁ። በሰላም እግዚአብሔር በእስራኤል አልፎ ብዙ ነገር እየሰራ ነው። ሚዲያ ላይ ያንን ሳይረዱ ብዙ ነገር ያወራሉ፣ ግን ያውሩ ምንም መስሎ አይታየው። ጠላት ብዙ ነገር አወራል። እንኳን ለእስራኤል ለኢየሱስም አውርቷል ጠላት። ስለዚህ እግዚአብሔር በእስራኤል አልፎ ብዙ ነገር እየሰራ ማታ ራሱ የሆነ ልጅ ታማ ጎረቤት ላይ ሆስፒታል ሊወስዱ ባጃጅ ላይ ሲያነሱ ባጃጅ ላታርጉ ብዬ አውርጃት ዘይት ነበረች፣ ዘይትና ውሃ አጠጣዋት። ከዛ ባጃጅ አውርደን ልክ 5 ደቂቃ ቆይታ ብድግ አለች እና እኔ ከዚህ ቸርች በወሰድኩት ዘይት ራሱ ብዙ ሰው እየተፈወሰ ብዙ ሰው እየዳነ የታመመውን የተቸገረውን እዚህ ቸርች እንዲመጣ ነው በቃ ብዙ ብርታትና ብዙ ምክር የሚሰጣቸው። እግዚአብሔር
በእስራኤል ቸርች በድንቁ ኢየሱስ ድንቅ ነገር እያረገ ነው። እግዚአብሔር ስሙ ይባረክ። እንዲህ አድርጎልኛል ይላል። ሁሉም እዚህ ዓለም ላይ ያለ ሰው ጠንቋይ ቤት እንዳይሄድ በየጠንቋዩ ከመዞር ሆስፒታል ውስጥ ያሉ ተኝተው ያሉ በጠንቋ ላይ እንድናለን ብሎ ያለ ሰውም አለ። ይሄ ሁሉ ትቶ ወደ እግዚአብሔር ቤት ቢመጡ እላለሁ። ድንቁ ኢየሱስ ዛሬም ነገም ድንቅ ያደርጋል። ና ሲቀጠል አዋሪያ እስራኤልን በጣም አመስግነው ምፈልጋው እግዚአብሔር እነተኛና እነት የጠራው ሰው ነው። አይቻለሁኝ ያኔ በጣም ስመጣ ጭንቅ ነበረኝ። እንደም ዳግም ተወልጄ በቃ እንዳለው ነው ውስጤ የሚሰማኝ። ከዛ ቀን ጀምሬ ቸርቹን ማቋረጥም አልፈልግም ተቋርጬም ቀርቼም አላቅም። በጣም በሱ ላይ ያለው ደስ ጸጋውን በጣም ነው የምወደው። በጣም ነው በቃ ይሄ ነው ማለት አልችልም። እግዚአብሔር በሱ ሆኖ ድንቅ ነገር ሰርቶልኛል። እግዚአብሔር ቤቴ ሰላም ሆኖልኛል። በሳቱ ተከራይቼ ያለሁበት ቤት በጣም አይዛብ ግቢ ነበር። በጣም በጭንቅ ነበርኩኝ። እግዚአብሔር በሰላም ከዛ ግቢ አውጥቶኝ በጣም ደስ የሚል ግቢ ነው። በጣም ስራ ተባርኬ በስራ እየሰራሁኝ ነው ያለሁት። እግዚአብሔር ይመስገን ነው። በጣም ነው ማመሰግነው። እንደኔ ደሞ በሽታ እንግዲህ መድኃኒት የሌለው በሽታ እንግዲህ ጉበት መድኃኒት የሉ እነዚህ መድኃኒት የሌለው በሽታ የሚታመሙት አሉ። ሐኪም ቤት ወደ በየቦታ ከሚመላለሱ እዚህ መጥቶ ቢፈወሱ እዚህ ፈዋሽ አምላክ ስላለን እዚህ ቢመጡ ይመክራል። ሏቸው ማለት ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም። ድንቁ ኢየሱስ ድንቅ ያደርጋል።